አማራ ማለት ክርስቲያን ማለት ነው። ኦሮሞ ሆነህ ክርስቲያን ከሆንክ አማራ ነው የምትባለው። ትግሬ ሆነህ ክርስቲያን ከሆንክ አማራ ነው የምትባለው። ስለዚህ አማራነት የሃይማኖት መገለጫ ነው እንጂ የዘር መገለጫ አይደለም። እኔ ተወልጄ ባደኩበት አካባቢ አማራ ማለት ክርስቲያን ማለት ነው። ኦሮሞ ሆነህ ክርስቲያን ከሆንክ አማራ ነው የምትባለው። ትግሬ ሆነህ ክርስቲያን ከሆንክ አማራ ነው የምትባለው። ስለዚህ አማራነት የሃይማኖት መገለጫ ነው እንጂ የዘር መገለጫ አይደለም።